ቢዝነስ ዘገባዎች ጋር ሆናቸው ታየነኝ። በፊበል አግሮ ኢንዱስትሪ ስር ከሚገኙ 7 ፋብሪካዎች ውስጥ 5ቱ የሙከራ ምርት ማምረት መጀመራቸው ተገለጸ። በቀን 1.5 ሚሊዮን ሊትር ዘይት የማምረት አቅም ያለው ፊበላ ዘይት ፋብሪካ በጥር ወር መጨረሻ በሙሉ አቅሙ ማምረት እንደሚጀምር የበላይነ ክንዴ ግሩፕ ዋና ስራ አስፈጻሚ አቶ በላይነ ክንዴ ገልጸዋል። ራይል ፍሬው ከባህር ዳር ተጨማሪ አድርሳናለች። በ4.5 ቢሊዮን ብር የኢንቨስትመንት ወጪ የተጀመረው የፊበል አግሮ ኢንዱስትሪ የፊበላ ዘይትን ጨምሮ ተያዥ ምርቶችን የሚያመርቱ 7 ፋብሪካዎችን የያዘ ነው። ፋብሪካው ዘይት ፋብሪካ አለው። በትልቅ ቮሊዩም ፕላስቲክ ፋብሪካ አለው። ገና አሁን ምን ጎበኘው ነው። ሳሙና ፋብሪካ አለው። የአትክልት ቅቤ አለው። የፊሊንግ ፋብሪካ አለው። የካርቶን ፋብሪካ አለው። ኦልሞስት 5ቱ ፋብሪካ የሰሊጥ ፕሮሰሲንጉንም ጨምሮ 5ቱም ፋብሪካዎች ስራ ጀምረዋል። 2ቱ ፋብሪካዎች በሚቀጥለው ሳምንት ይጀምራሉ። በፊቤላ አግሮ ኢንዱስትሪ ግንባታቸው ተጠናቆ ወደ ስራ ከገቡ 5 ፋብሪካዎች ውስጥ አንዱ የሆነው የፊቤላ ዘይት ፋብሪካ በቀን 1.5 ሚሊዮን ሊትር የማምረት አቅም ያለው ሲሆን በሙከራ ምርት ወደ ስራ መግባቱን የፋብሪካው ባለቤት አቶ በላይነ ክንዴ ይናገራሉ። ከ6 ዓመት ምጥ በኋላ ፋብሪካው ወደ ስራ ገብቷል። እንግዲህ በዋናነት የሚያመርተው ፓልም ኦይል እና ሶፍት ኦይል ነው። በአሁኑ ጊዜ የሞከር ነው የፓልም ኦይል ዘይት ነው። በቀን 1500 ቶን ሪፋይን እና ፍራክሽኔት የሚያደርግ ፋብሪካ ነው። በየአመቱ በመንግስት ድጎማ 40 ሚሊዮን ሊትር ዘይት ሀገሪቱ ከውጭ እንደምታስገባ የሚገልጹት የክልሉ ንግድና ገበያ ልማት ቢሮ ኃላፊ አቶ ብርሃኑ ጣም ያለው ፋብሪካው ከውጭ የሚገባውን ዘይት ከመተካት ባለፈ በዘይት ገበያው የሚታየውን የዋጋ መናር፣ ህገወጥ ግብይትና የአቅርቦት እጥረትን በመፍታት ለገበያ ማረጋጋት ፋይዳው የጎላ መሆኑን ይገልጻሉ። ወደ 45 ሚሊዮን ሊትር በወር ያመርታል ማለት ነው። ስለዚህ ከሞላ ጎደል ኢትዮጵያ ከውጭ የምታመጣውን የዘይት አቅርቦት ሊተካ የሚችል አቅም አለን ማለት ነው። ስለዚህ ፋይዳው በጣም በጣም ትልቅ ነው። እሱ ብቻ ሳይሆን እዚህ ጋር የሚፈጥረው የስራ እድል ቀላል አይደለም። እዚህ ያለው የቴክኖሎጂ ሽግግር፣ የእውቀት ሽግግር ቀላል ነገር አይደለም። ብዙ ነገሮችን አለው። ከዛ በላይ ግን እንዳልኩሽ የገበያውን በማረጋጋት ረገድ ትልቅ ፋይዳ ነው ያለው። በዚህ መንገድ እኛም እንደ ክልል ንግድና ገበያ ልማት ቢሮ የክልሉ መንግስትም እነዚህ ፋብሪካዎች በፍጥነት በሙሉ አቅማቸው እንዲገቡ ትልቅ ድጋፍ እያደረግን ያለ ነው። ይህንን ድጋፍም ቀጣይ አጥናክር እንቀጥላለን። ስለዚህ ፋይዳው በጣም ትልቅ ነው። ከዚህ እንደ ሀገር አምራች ኢንዱስትሪዎችን መደገፍና የውጭ ምንዛሬ የሚያስገኙ ምርቶችን ማበረታታት የመንግስት አቅጣጫ ነው የሚሉት የንግድና ኢንዱስትሪ ሚኒስትር ዴታው አቶ እሸቴ አስፋው በፋብሪካው እየተነሱ ያሉ የኃይል አቅርቦት፣ የውጭ ምንዛሬና የግብርና ምርቶች ግብዓቶች እጥረት በሙሉ አቅሙ ከማምረት እንዳያግዱት ድጋፍ እንደሚደረግ ጠቁመዋል። አሁን እያመረትን ያለነው ለዘይት ፋብሪካዎቹ ሀገር ውስጥ እየተመረተ ያለው ምርት ሙሉ ለሙሉ አይሸፍንም። ስለማይሸፍን ከውጭ ክሩድ ኦይሉን አምጥቶ እንደ ግብዓት ለመጠቀም ዶላር ያስፈልጋል። ይህንን መንግስት መድቧል ለእነዚህ ፋብሪካዎች። ከዚህ በፊት ከውጭ ሲመጣ ለነበረው የተመደበውን ዶላር በቀጥታ ለነዚህ ፋብሪካዎች ተመድቧል። ስለዚህ በተከታታይ ያለን አቅም ተጠቅመን መንግስት ትኩረት ሰጥቶ እየሰራ ስለሆነ ሁለቱም የውጭ ምንዛሪ ችግሩም የፓወር ችግሩም ፓይፕላይን ላይ ያለ ስለሆነ የሚፈታ ነው የሚሆን። ምረቃውን በጥር ወር መገባደጃ አድርጎ ወደ ሙሉ የማምረት አቅም እንደሚሸጋገር የሚጠበቀው ፊበል አግሮ ኢንዱስትሪ በስሩ የሚገኙ 7 ፋብሪካዎች በሙሉ አቅም ወደ ስራ ሲገቡ ከ3000 በላይ ለሆኑ ዜጎች የስራ እድል የሚፈጥር ነው። ለተለያዩ የኢኮኖሚ ዘርፎች የሚውሉ የፕላስቲክ ቱቦዎችን በሀገር ውስጥ በማምረት ከውጭ የሚገባውን መተካት ቢቻልም በመንግስት ማበረታቻ እየተደረገላቸው አለመሆኑን የሀገር ውስጥ የፕላስቲክ ፓይፕ አምራቾች ተናግረዋል። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት የሀገር ውስጥ አምራቾችን ለመደገፍ እየሰራ መሆኑን የገለጸው ሞላ አለማየሁ ተጨማሪ አለው። በኢትዮጵያ የተለያዩ መጠንና አይነት ያላቸው የፕላስቲክ ቱቦዎችን የሚያመርቱ ከ30 በላይ ፋብሪካዎች መኖራቸውን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ተቋም መረጃ ያመለክታል። በእነዚህ ፋብሪካዎችም ከቤት ውስጥ መገልገያ እስከ ግብርናና ኮንስትራክሽን የሚያገለግሉ የፕላስቲክ ምርቶች ይመረታሉ። እኔ አሁን የማመርተው ለኮንስትራክሽን ግብዓት፣ ለኮንስትራክሽን፣ ለቴሌኮም፣ ለውሃ፣ ለመጠጥ ውሃ እና ለፍሳሽ እንዲሁም ደግሞ ለግብርና ክፍለ ኢኮኖሚ
ለነዚህ ዘርፎች ነው ማመርተው ማለት ነው። ለኮንስትራክሽን ግብአት ማመርታቸው በአሁን ሰዓት at this moment የUPVC ፓይፕ እና መገጣጠሚያዎቹ ናቸው። ለኢትዮቴልኮም ምንድነው ለኬብል መቅበሪያ አንድ እንዲሁም ደግሞ ለፋይበር ኦፕቲክስ መቅበሪያ የሚሆን ቱቦች እዚህ እናመርታለን ማለት ነው። የዓለም አቀፍ ስታንዳርዱን የተጠበቀ ማለት ነው። የፕላስቲክ ቱቦችና ምርቶች በከፍተኛ መጠን ከውጭ ሲገቡ የቆዩ ቢሆንም በአገር ውስጥ በተፈጠረው የማምረት አቅም እየቀነሰ መጥቷል። እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያ 3000 ቶን የፕላስቲክ ቱቦችን ከውጭ ለማስገባት ከ26 ሚሊዮን ዶላር በላይ ወጥቷል። በ2019 ግን ወደ 1.1 ሚሊዮን ዶላርና ከ3000 ወደ 1300 ቶን ቀንሷል። ለመቀነሱ ምክንያት የአገር ውስጥ አምራቾች በአይነትና በጥራት እያመረቱ መሆናቸው ነው። ሆኖም ግን አምራቾች እንደሚሉት ከውጭ የሚገቡ ምርቶችን ብንተካም በመንግስት ማበረታቻ እየተደረገልን አይደለም ብለዋል። በጥራትም በአይነትም እዚሁ አገር ውስጥ እያመረትን ነው። ስለዚህ ችግሩ ያለው አሁን በአምራች ዘርፉ ላይ ትልቁ ችግር ያለው የውጭ ምንዛሬ ችግር ነው። ብዙ ነው የታገልነው፣ ብዙ ነው የምንከራከረው። በየጨረታው በተርኒክ ምክንያት ስም ተደርጎ ብዙ ይገባል። ብዙዎቹ ድርጅቶች ትላልቅ የመንግስታዊ ድርጅቶች ያስገባሉ። መሆን ያለበት ግን ይቺ ሀገር እንድታድግ ከተፈለገ ግን ከውጭ የሚመጣውን አቁሞ ከሀገር ውስጥ እንዲመረት ማበረታታት። የሀገር ውስጥ የማምረት አቅም ከ200 ሺህ ቶን በላይ ደርሷል። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ተቋም እንደሚለው ግን በሀገር ውስጥ መተካት እየተቻለ በተለያዩ ምክንያቶች ያለቀላቸው ምርቶች አሁንም ከውጭ ይገባሉ። የሀገር ውስጥ አምራቾች ያሉባቸውን የግብዓትና ሌሎች ችግሮች ለመፍታት እየሰሩ መሆኑንም የጎማና ፕላስቲክ ምርቶች ዳይሬክተሩ ዶክተር ኢንጂነር ዮናስ አባተ ገልጸዋል። ጋፕ አናሊሲስ እየሰራን ቪዚቢሊቲ እያጠናን ኢንቨስተሮች በዚህ ልትሰማሩ የሚለውን እንደዚህ ነው የምንሰራው። ከዛ ውጪ የቸገራቸውን ነገር ያው እንደነሱ በተቻለ መጠን እንዲፈጸምላቸው ለብሔራዊ ባንክ ከኢንዱስትሪ ሚኒስቴር ጋር በመሆን የውጭ ምንዛሬ እንዲቃለልላቸው ወይም አቅርቦት እንዲዘጋጅላቸው ሊስታቸውን ወደ ኢንዱስትሪ ልከናል። የተወሰኑት የተወሰነም ቢሆን እያገኙ ይገኛሉ። ከኢትዮጵያ ኤሌክትሪክ ዩቲሊቲ ጋር እና ሰርቪስ ጋር ከእነሱ ጋር መብራት የሚያገኙበትን ፓወር የሚያገኙበትን ደድኬትን ላይን የሚያገኙበትን ኢንስቲትዩቱ እንደ ተግዳሮት ያያቸውን ለመፍታት ጥረት እያደረገ ነው። ገቢ ምርቶችን በጥራትና በአይነት እያመረቱ የውጭ ምንዛሬ የሚያድኑት አምራቾች ግን ችግሩን ለመቋቋም ወደ ውጭ ገበያ ፊታቸውን እንደሚያዞሩ ተናግረዋል። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በተያዘው ዓመት ለ500 መካከለኛና አነስተኛ ኢንተርፕራይዞች ግብዓት ለማቅረብ መዘጋጀቱን አስታወቀ። በዘርፉ የግብዓት የፋይናንስ የመስሪያ ቦታ የገበያ ትስስርና ሌሎችም ችግሮች በስፋት እንደሚስተዋሉ በተረጋጋሚ ይነሳል። በመሆኑም የኢንዱስትሪ ግብዓቶች ልማት ድርጅት በግብዓት በኩል የሚስተዋለውን ችግር ለመፍታት እየሰራ መሆኑን ያስታወቀው የድርጅቱ ዋና ስራ አስፈጻሚ ወይዘሮ የሽመቤት ነጋሽ ለኢትዮጵያ ዜና አገልግሎት እንደተናገሩት በኢንተርፕራይዞቹ የሚስተዋለውን የግብዓት ችግር ለመፍታት የዳሰሳ ጥናት ተደርጓል። በዚህም ቅድሚያ የሚሰጣቸው ዘርፎች ፍላጎታቸው ተለይቷል ነው ያሉት። በመሆኑም በሁሉም የሀገሪቱ ክፍሎች የሚገኙ ኢንተርፕራይዞች በድርጅቱ ቅርንጫፎች በኩል ይደገፋሉ ብለዋል ዋና ስራ አስፈጻሚዋ። ሁሉንም በአንድ ጊዜ መደገፍ ስለማይቻል ፕራዮሪቲ በሚሰጣቸው ዘርፎች ዙሪያ ጨርቃ ጨርቅና አልባሳት፣ ቆዳና የቆዳ ውጤቶች፣ አግሮ ፕሮሰሲንግ፣ ብረታ ብረትና ኬሚካል ላይ ፕራዮሪቲ አውጥተን ምንድን ነው የሚፈልጉት ግብአት የሚለውን ከሚመለከቷቸው ከሚከታተሏቸው ተቋማትም ጋር በጋራ በቅንጅት በመስራት ፍላጎቶች ለይተን የአሰስመንቱን ተንትነን እቅድ አቅደናል። በዚህ በጀት ዓመት 500 ለሚሆኑ መካከለኛና አነስተኛ ኢንተርፕራይዞች ግብዓት እናቀርባለን ብለን ወደ ስራ የገባንበት ሂደት ነው ያለው። በሀገር ውስጥ የሚገኙ ግብዓቶች ግዢ ለመፈጸም ውል መካሄዱን ጠቅሰው በሀገር ውስጥ የማይገኙትን ከውጭ ለማስገባት የውጭ ምንዛሬ ለማስፈቀድ በሂደት ላይ መሆኑን አስታውቋል ዋና ስራ አስፈጻሚዋ። አግሮ ፕሮሰሲንግ ጋር ከሚመለከታቸው ዩኒየኖች ጋር በመነጋገር ፍላጎታችን ይሄን ያክል ነው፣ እነሱ ደግሞ ሊያቀርቡ የሚችሉትን በጋራም ጭምር ተነጋግረን
ከአንዳንዶቹ ጋር ውል ወደ ማሰር የገባንበት ሂደት ነው ያለው ግዢውን ለመፈጸም። አንዳንዶቹ ደግሞ በሀገር ውስጥ የማይገኙ ግዢዎችን የሀገር ገበያ ክፍተት እንዲሞላ በሚያስችል አግባብ ከውጭ ሀገር ገዝቶ ለማስገባት ዶላር የማስፈቀድ ውሎች የመዋልና ፍላጎት መሰረት አድርጎ ግብአት የማቅረብ ስራዎችን ለመስራት ረጅም ርቀት የሄድንበት ሂደት ነው ያለው። በድርጅቱ ተከማችተው የነበሩ ግብአቶችን ዋጋ በመከለስ ለኢንተርፕራይዞች እንደሚቀርቡ ማረጋግጠዋል። በኢትዮጵያ በማምረቻ ወይንም ማኑፋክቸሪንግ ዘርፍ የተሰማሩ 15000 አነስተኛና ከ4000 በላይ መካከለኛ አምራቾች እንደሚገኙም መረጃዎች ያመለክታሉ። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በስተጠናቋል። ሮዛ መረጃዎችን ጨርሻለሁ። አመሰግናለሁ። ናቸው መልካም ቀን። አመሰግናለሁ።